ሰላም በዚህ ቪዲዮ ደግሞ ስለ determinants of demands የሚለውን የምናየው ይሆናል። So the demand for a product is influenced by many factors. Some of these factors are እንግዲህ ዲማንድ ምንለው በተለያየ ተጽዕኖዎች አሉ ዲማንድን ሽፍት የሚያደርጉት ማለት ነው። ከነዚህም ውስጥ ፕራይስ ኦፍ ፕሮዳክት ነው። የፕሮዳክቱ ወይም የማቴሪያሉ ወይም የሰርቪሱ ምን ፕራይሱ ምን ያህል ነው የሚለው ነገር only the change in the quantity demanded ወይ movement along the same demand curve። ስለዚህ the taste or preference of the consumer also ምርጫቸው ኮንሱመሮች የሚመርጡት አይነት ምን አይነት ፕሮዳክት ወይም ሰርቪስ ነው የሚለው ነገር ከፍተኛ የሆነ ተጽዕኖ ይኖረዋል ማለት ነው በዲማንድ ላይ። ሌላ ደግሞ ኢንካም ኦፍ ዘ ኮንሱመር የኮንሱመሮች ኢንካም ምን ያህል ኢንካማቸው ምን ያህል ነው የሚለው ነገር ከፍተኛ ይሆናል ማለት ነው ተጽዕኖ። the price of related goods ሪሌትድ የሚሆኑ ጉዶች ፕራይሳቸውስ ምን ይመስላል የሚለው ስናይ then the other one is consumers expectations of income and price የኮንሱመሮች expectations of income and price የገንዘቡ መጠን ማለት ነው። ኮንሱመሮች ኤክስፔክት የሚያደርጉት የገንዘብ መጠን ማለት ወደፊት የዛ ፕራይስ ኢንካማቸውና the expectations of income and price የኢንካሙና ፕራይሱን ፊውቸር ምን ብሎ ነው ኤክስፔክት የሚያደርጉት ወደፊት ርካሽ እንደሚሆን ነው ያ ማቴሪያል ወይስ ውድ እንደሚሆን ነው አሊያም ደግሞ ወደፊት የገቢ ምንጫቸው ወይም ኢንካማቸው ከፍተኛ ይሆናል ነው ወይስ ዝቅተኛ ይሆናል ብሎ ነው የሚያስቡት የሚለው ነገር ይሄ ከፍተኛ የሆነ ተጽዕኖ ይኖረዋል ማለት ነው በዲማንዳችን። so number of buyers in the market also በገበያው ያለው የገዥ መጠን ይህም ከፍተኛ የሆነ ተጽዕኖ ይኖረዋል ማለት ነው በዲማንድ ላይ ማለት ነው። so they change the demand or demand shifter ናቸው። so a change in demand will shift the demand curve from its original location እዚህ ጋር እነዚህ ምንድን ናቸው ዲማንዱን ነው ሽፍት የሚያደርጉት right ዲማንዱን ሽፍት ያደርጉታል ማለት ነው ወይም ምን ይባላል እንዲያውም ዲማንድ ሽፍተር ይባላሉ። so a change in demand ደግሞ ምን ያስከትላል the curve from its original location ሽፍት ይሆናል ካለበት ኦሪጂናል ሎኬሽን ሽፍት ይሆናል አፕዋርድ ወይም ዳውንዋርድ ምን ይሆናል ሽፍት ይሆናል ማለት ነው። so determinants of demand የዲማንድ ዲተርሚናንቶች እንግዲህ አንድ ስናያቸው the first one is the change in demand የዲማንድ ለውጥ so a change in any determinants of demand except for the good price cause the demand curve to shift ነው እንግዲህ ከፕራይስ በተለየ ሌሎች ከተለዩ ወይም ሌሎች ቫሪ የሚያደርጉ ከሆነ ዲማንድ ምን ይሆናል ሽፍት ያደርጋል ማለት ነው። ፕራይስ ግን ምንድነው ሙቭመንት አሎንግ ዘ ከርቭ ነው የሚሆነው ማለት ነው ወይም ዘ ዲማንድ ነው የሚሆነው። ፕራይስ የሚለዋወጥ ከሆነ ግን ምንድነው አፌክት የሚያደርገው ኳንቲቲ ዲማንድ ነው። ኳንቲቲ ዲማንድ ደግሞ ቫሪ የሚያደርገው ምንድን ሲሆን ነው ዲማንድ ሽፍት ሲያደርግ ሳይሆን ምንድነው ኳንቲቲ ዲማንድ ሽፍት ማለት በዲማንዱ ላይ ሙቭ ስናደርግ ነው ማለት ነው አሎንግ ዲማንድ ሽፍት ስናደርግ ነው ማለት ነው። so if buyers choose to purchase more at any price the demand curve shift rightward እንግዲህ ብዙ ባየሮች በከፍተኛ ዋጋም ቢሆን ወይም በትንሽ ዋጋ ብዙ መግዛት ከፈለጉ ሞር ፐርቼዝ ማድረግ ከፈለጉ ምን ይሆናል ማለት ነው ሽፍት ይሆናል right ዲማንድ ከርቡ ራይት ዋርድ ሽፍት ይሆናል ማለት ነው። so an increase in demand ይሆናል ማለት the curve shift upward የዲማንድ መጨመር ደግሞ ሽፍት የሚያደርገው ወደ ምን ነው upward ነው ማለት ነው ወደ ዲማንድ ዋን ለምሳሌ እዚህ ጋር እንደምናየው ወደ ዲማንድ ዋን ሽፍት ያደርጋል ማለት ነው ዲማንድ ሲጨምር። ዲማንድ ቀነሰ ማለት ግን ምን ማለት ነው ወደ ዲማንድ ቱ ማለት ነው if the buyers choose to purchase less at any price በማንኛውም ፕራይስ በትንሽ መግዛት ከፈለገ ከስተመሮች ዲማንድ ከርቡ ምን ይሆናል shift leftward ወደ ሌፍት ሽፍት ይሆናል ማለት ነው። so a decrease in demand the curve shift downward ስለዚህ decrease in demand ደግሞ ምን ያስከትላል decrease in what or the demand curve shift downward ወደ D2 ማለት ነው
ዲማንድ ቱ ሽፍት እንዲሆን ያደርገዋል ማለት ነው። ሌላ ደግሞ ኢላስቲሲቲ ኦፍ ዲማንድ በዚህ የምናየው ዋናው ነገር ደግሞ ኢላስቲሲቲ ምን ይመስላል የሚለውን ነገር ስናይ ኢላስቲሲቲ ዘ ሜዥር ኦፍ ሪስፖንሲብል ኦፍ ዲፔንደንት ቫሪያብል ቱ ቼንጅ ኢን አንዲፔንደንት ቫሪያብል ነው። ኢላስቲሲቲ የምንለው ኢትስ ዘ ሜዥር ኦፍ ሪስፖንሲብልነስ ኦፍ ዲፔንደንት ቫሪያብል ቱ ዘ ቼንጅ ኢን አን ኢንዲፔንደንት ቫሪያብል። ስለዚህ ኢላስቲሲቲ የመለጠጥ ባህሪ የምንለው ዲፔንደንት ቫሪያብሉ ምን ያህል ሪስፖንሲብል ነው ለኢንዲፔንደንት ቫሪያብሉ የሚለውን ነው እዚህ ጋር የሚወስነው ማለት ነው። ራይት ሶ ኢላስቲሲቲ ኦፍ ዲማንድ ኤንድ ኢላስቲሲቲ ኦፍ ሰፕላይ የሚሎችን የምናይ ይሆናል። ኢላስቲሲቲ ኦፍ ዲማንድ refers to the degree of responsiveness of a quantity demanded of a good to a change in its price or change in income or change in the price of related good። ይህ ኢላስቲሲቲ ኦፍ ዲማንድ የምንለው ምን ያህል ነው ኳንቲቲ ዲማንዱ ምን የሚሆኑ ሪስፖንስ የሚሆኑ ቼንጅ ለማድረግ ማለት ነው በምን የተለያየ ፕራይስ ላይ ማለት ነው ወይም የተለያየ ፕራይስ ላይ ወይም የተለያየ ኢንካም ላይ ወይም የተለያየ ፕራይስ ኦፍ ሪሌትድ ጉድ ላይ እዚህ ጋር እንዴት ኢላስቲሲቲ ሪስፖንድ ያደርጋል ወይም ኳንቲቲ ዲማንድ እንዴት ሪስፖንድ ያደርጋል የሚለውን የሚመልስልን ነው። ሶ there are three kinds of demand elasticity ሶስት አይነት የዲማንድ ኢላስቲሲቲዎች አሉ እዚህ ጋር እንደገለጽናቸው። the first one is price elasticity of demand ማለት ፕራይስ ኢላስቲሲቲ ኦፍ ዲማንድ ምንለው ፕራይሱ ሲለዋወጥ ኳንቲቲ ዲማንዱ ምን ሪስፖንድ ያደርጋል የሚለውን የሚያሳየን ነው። ሌላ ደግሞ ኢንካም ኢላስቲሲቲ ኦፍ ዲማንድ ወይም ኢንካማችን ቫሪ ሲያደርግ ኳንቲቲ ዲማንዳችን ምን ይሆናል የሚለውን የሚያሳየን ነው ማለት ነው። ሌላ ደግሞ ክሮስ ኢላስቲሲቲ ኦፍ ፕራይስ ምንለው ክሮስ ኢላስቲሲቲ የምንለው ደግሞ ሪሌትድ የሆኑ ጉዶች ለምሳሌ ልክ እንደ ቢራ አሁን ብዙ አይነት ፕሮዳክቶች አሉ። ለምሳሌ ዳሽን ቢራ አለ፣ ዋሊያ ቢራ አለ። ልክ እንደዚህ አይነት ማለት ሪሌትድ የሚሆኑ ፕሮዳክቶች ናቸው። ስለዚህ ያንዱ ፕሮዳክት ፕራይሱ ሲጨምር በዛኛው ላይ ዲማንዱ ምን አይነት ተጽዕኖ ይኖረዋል የሚለውን የሚገልጽልን ነው ማለት ነው። እያንዳንዳቸው እናያለን። ፕራይስ ኢላስቲሲቲ ኦፍ ዲማንድ ፕራይስ ኢላስቲሲቲ ኦፍ ዲማንድ ሚንስ a degree of responsiveness of a demand to change in price። ይህ ማለት ፕራይስ ኢላስቲሲቲ ኦፍ ዲማንድ ማለት a degree of responsiveness of demand to change in price። ስለዚህ በትንሽም ሆነ ወይም ፕራይሳችን ቼንጅ ሲያደርግ ዲማንዳችን ምን ይሆናል የሚለውን የሚያሳየን ነው ማለት ነው። ራይት ዲማንዳችን ምን ይሆናል ዲማንዳችን ይጨምራል ወይስ ይቀንሳል ወይም ምን አይነት ቼንጅ ያመጣል የሚለውን የሚያሳየን ከሆነ ይህ ፕራይስ ኢላስቲሲቲ ኦፍ ዲማንድ እንለዋለን። እና it indicates how consumer react to change in price። ኮንሱመሮች ወይም ደንበኞች እንዴት ነው ለዋጋ ቅናሹ ወይም ለዋጋ ጭማሪ ወይም ለዋጋ ለውጡ ሪያክት የሚያደርጉት እንዴት ነው ሪስፖንድ የሚያደርጉት። ለምሳሌ አንድ ፋብሪካ ዋጋ ከመጨመሩ በፊት ይህን አናላይዝ ማድረግ አለበት። ማለት ዋጋ ብንጨምር ምን ያህል ከስተመሮች አትራክት ሊሆኑ ይችላል ወይም ሊርቁ ይችላል የሚለውን ነገር አናላይዝ መስራት አለበት ማለት ነው። so it's the measures of how much is the quantity demand of a good respond to a change in the price of that good ነው። it's the measures of how much the quantity demand of a good respond to a change in the price of that good። እንግዲህ how much the quantity demanded of a good respond to change in the price of that good። እንግዲህ ፕራይሳችን በተቀየረ ቁጥር በምን ያህል ኳንቲቲ ዲማንዳችን ለውጥ ያመጣል ወይም ቼንጅ ያደርጋል የሚለውን የሚያሳየን ነው። ራይት so it's computed as a percentage change in quantity demanded divided by percentage change in price ነው። ራይት በዚህ መልኩ እናሰላለን ማለት ነው። ለምሳሌ ዲማንድ ፎር ኮሞዲቲ ላይክ ክሎዝ ወይም ፍሩት ኢትሲ change when this is even a small change in their price, right? So whereas demand for commodities which are basic necessity of life like salt, food, grains, etc. may not change even if the price change or it may change but not in the proportions of the change in price.
እና ይህ ማለት ነው ለምሳሌ የልብስ ፋብሪካዎች ወይም መደብሮች ሊሆን ይችላሉ፣ የፍሩት ፍራፍሬዎች እነዚህ ላይ ማለት ነው ትንሽ ስሞል ቼንጅ ኢን ፕራይስ የትንሽ እንኳን ገንዘብ ብንጨምርበት ባለው ምንድነው ዲማንዳችን ምን ሊሆን ይችላል በጣም ቫሪ ሊያደርግ ይችላል የሚለው ራይት ቼንጅ ያደርጋል የሚለው። ነገር ግን ቤዚክ ነሲሲቲ በምንላቸው ለምሳሌ እነዚህ ሳልት ስኳር ማለት ሳልት ምንለው ፉድ ምንለው ግሬን ምንላቸው እነዚህ ነገሮች ምንም እንኳን ራሱ ሂሳብ ብንጨምርባቸው ወይም ሂሳብ ቼንጅ ቢኖር ምንድነው ቫሪ አያደርግም ዲማንዱ ወይም ኳንቲቲ ዲማንዱ ወይም ዲማንዳችን ምን አያደርግም በጣም የተለየ ቫሪዬሽን አያመጣም ነው የሚለው ራይት። ምክንያቱም አሁን አስፈላጊ ነገር ነው ቤዚክ ኔሴሲቲ የምንላቸው እነዚህ ነሳልት ፉድ የምንላቸው ነገሮች አስፈላጊ ናቸው። ኢቭን እንኳ ሂሳብ ቢጨምር የፈለገውን ታህል ወይም ቢቀንስ ጀስት ከመብላት ሳንበላ አንቀርም ወይም ጨው አለ ጨው ልንመገብ አንችልም ግዴታ አስፈላጊ ነገር ነው። ስለዚህ ደግሞ አሁን ለምሳሌ ሂሳብ እንኳን በጣም ቢቀንስ ሳልት ማለት ቢረክስ ብዙ ሳልት ላንገዛ እንችላለን አይደል? ስለዚህ እነዚህ ኔሴሲቲ እና ለግዠሪ ጉድ ምንላቸው የተለያዩ ጉዶች አሉ እንደነሱ ዲፔንድ ይሆናል። ሶ ኢት ካን ቢ ሜዠርድ ኢን ቱ ዌይስ ነው እነዚህ ፕራይስ ኢላስቲሲቲ ኦፍ ዲማንድ የምንላቸው በሁለት መንገድ ልናሰላ እንችላለን። አንደኛው ፖይንት ፕራይስ ኢላስቲሲቲ ነው። ሁለተኛው ደግሞ ኢላስቲሲቲ ኦፍ አርክ ፕራይስ ኢላስቲሲቲ ነው። አንደኛው ፖይንት ነው፣ ሌላኛው ደግሞ አርክ ኢላስቲሲቲ ብለን በሁለት እንከፍላለን ማለት ነው። የመጀመሪያው ፕራይስ ኢላስቲሲቲ ኦፍ ዲማንድ ስናየው ምንድነው this is calculated to find the elasticity at a given point ነው። የሆነች ፖይንት ላይ ነው ይህን ኢላስቲሲቲ ማግኘት ፈልገው it can be determined by the following formula elasticity of price point price elasticity of demand የምናገኘው እንግዲህ ምን ነው ብለናል change in quantity of demanded over change in ወይም percentage change in price ነው። ይህ ደግሞ በዚህ percentage change in quantity demand ማለት ደግሞ quantity 1 minus quantity not over quantity not times 100% ነው። ሌላው ደግሞ change in percentage of change percentage of price ስናሰላ ደግሞ P1 minus P not over P not ነው ታይምስ 100 ነው ማለት ነው። ስለዚህ ስናካፍላቸው ማለት ነው ምን ይመጣልና 100 በ100 ይጣፋልና then this one ሪዛልቱ ይሄ ይመጣል ማለት ነው። ሶ ሌላ ደግሞ ፖይንት ፕራይስ ኢላስቲሲቲ ኦፍ ዲማንድ እዚህ ጋር ማስታወስ ያለብን ምንድነው in this method we take a straight line demand curve joining the two axes and measure the elasticity between 2 points Q0 and Q1 which are assumed to be intimately close to each other። ልክ እዚህ ጋር Q0 እና Q1ን ልክ እንደ ፖይንት ነው አሲም የምናደርጋቸው ራይት። እዚህ ጋር ልክ አሲ ፖይንት ነው አሲም የምናደርገው ማለት ነው ራይት። እነዚህ ልክ አንድ ፖይንት ላይ እንደሚገኙ ነው አሲም የምናደርገው በፖይንት ፕራይስ ኢላስቲሲቲ ኦፍ ዲማንድ ጊዜ ራይት። ሶ elasticity of demand is unit free because it is a ratio of percentage change ነው። ይሄኛው elasticity of price ምንለው price elasticity of demand ምንለው ወይም elasticity ምንለው በአጠቃላይ ምንድነው ዩኒት ፍሪ ነው። ምክንያቱም ተመሳሳይ ነገሮች ሲካፈሉ ሬሽዮ ነው የሚሆኑት። ይሄ ደግሞ ዩኒት ፍሪ ያደርገዋል ማለት ወይም ዳይሜንሽንለስ ያደርገዋል። ሶ elasticity of demand is usually a negative number because of the law of demand። ብዙ ጊዜ elasticity of demand ስንሰራ የምናገኝ ምንድነው ኔጌቲቭ ናምበር ነው። ለምን law of demand ማለት ነው። ምክንያቱም quantity demanded እና price the amount of price and the quantity demanded is inversely related ብለናል። ተቃራኒ ናቸው። ዋጋ ሲጨምር የምንፈልገው ብዛት ይቀንሳል፣ የምንፈልገው ኳንቲቲው ይቀንሳል በዛ ምክንያት ማለት ነው ኔጌቲቭ ነው። እና ደግሞ ፕራይስ ኢላስቲሲቲ ወይም ኢላስቲሲቲ እንኳን ፖዚቲቭ ከሆነ ይሄ ፕሮዳክት ምንድነው ማለት ነው ኢንፌሪየር ጉድ ነው ማለት ነው። ኢንፌሪየር ጉድ ደግሞ ምን ናቸው? ኢንካማችን ሲጨምር ወይም የገንዘብ መጠናችን ከእጃችን ያለው ገንዘብ መጠን ወይም ዌልዛችን ሲጨምር እነዛ የምንፈልገው
እንትን ፍላጎታችን ይቀንሳል። ለምሳሌ ሳልቫዦች ምንድን ናቸው? ዋጋቸው ይቀንሳል ማለት ጀስት ሀብታም ስንሆን ሳልቫዥ አንለብስም። ርካሽ ናቸው ግን አንፈልጋቸውም። ጀስት ገንዘባችን ደግሞ ኢንካማችን ደግሞ ለስ ሲሆን ደግሞ ሳልቫጆችን እንለብሳለን። ስለዚህ ኢንፌሪየር ጉድ የምንላቸው ልክ እንደ ሳልቫዥ ሽሮ ወጥ ሊሆን ይችላል። እንደዚህ ወረድ ያሉ ነገሮች እንደዚህ ግን ሳብጀክቲቭ ኔቸር ናቸው። እነዚህ ኢንፌሪየር ጉድ የምንላቸው ብዙ ጊዜ ከሰው ይለያያሉ። ልክ እንደየሰው ይለያያል። ምክንያቱም አንድ ሰው ኢንፌሪየር ነው የሚለው ለሌላው ኢንፌሪየር ላይሆን ይችላል። ሶ ይህንን ኮንሲደር እንድታደርጉ በዚሁ እነግራችኋለሁ ማለት ነው። ሶ ፕራይስ ኢላስቲሲቲ ኦፍ ዲማንድ እንግዲህ ስንፈልግ ማለት ነው ኢላስቲሲቲው ግሬተር ዛን ዋን ከሆነ የዲማንድ ምንድን ነው? ኢላስቲክ ነው። ኢላስቲክ ከሆነ ማለት ደግሞ ምንድን ነው? ሌክዠሪ ፕሮዳክት ነው ማለት ነው። ማለት ይህ ማለት ነው ፕራይስ ኢላስቲሲቲው ከአንድ በለጠ ማለት ምን ማለት ነው መሰላችሁ? ትንሽ እንኳን ሂሳብ ቢቀንስ ወይም ቢጨምር ወይም ቼንጅ ቢያመጣ ከስተመሮች ወይ ይመጣሉ ወይ ይሄዳሉ ማለት ነው። ለምሳሌ አንድ ፋብሪካ ወይም በቃ ወርቅ የሚያመርት ፋብሪካ አልበላችሁ ሌክዠሪ ፕሮዳክት የወርቅ ሂሳቡ በትንሽ ቢጨምር የሆነ ሰዓት ከስተመሮች ሙሉ አይገዙም። ወይም በትንሽ ደግሞ ከቀነሰ ከስተመሮች ይገዛሉ ማለት ነው። ልክ በጣም ሴንሲቲቭ ሲሆኑ ማለት ነው ከስተመሮች ለፕራይስ ቼንጁ በጣም ሪያክት የሚያደርጉ ከሆነ ኢላስቲሲቲ ኦፍ ዲማንዱ ግሬተር ዛን ዋን ይሆናል ማለት ነው። ለዞስ ኢላስቲሲቲ ኦፍ ዲማንዱ ደግሞ በዜሮ እና በአንድ መካከል ፖዚቲቭ ሆኖ ከአንድ ያነሰ ቁጥር ከሆነ ደግሞ ወይም ለምሳሌ 0.1 0.2 እንደዚህ አይነት ነገሮች ቁጥሮች ከሆነ ምንድነው ዲማንዱ ምንድነው? ኢትስ ኢንኢላስቲክ ነው ማለት ነው። ራይት ኢንኢላስቲክ ነው። ኢንኢላስቲክ ነው ማለት ደግሞ ፕሮዳክቱ ምንድነው? ኔሰሰሪ ጉድ ነው ማለት ነው። አስፈላጊ ወይም መሰረታዊ ነገር ነው ማለት ነው ያ ፕሮዳክት ራይት። ኤንድ ኦልሶ ኢላስቲሲቲው ዋን ከሆነ ማለት ደግሞ ዩኒታሪ ኢላስቲክ ነው። ዩኒታሪ ኢላስቲክ ነው እንላለን። ዛዘር ዋን ኢዝ ኢላስቲሲቲው ዜሮ ሆነ ማለት ደግሞ ፐርፌክትሊ ኢንኢላስቲክ ነው። ምንም ኢንኢላስቲክ ነው። ፕራይስ ቼንጁ ምንም አይለውጠውም ማለት ነው። ምንም አይለውጥም። የገንዘብ ጭማሪ ወይም ቅናሽ ቢኖርም ጀስት ምንም ልዩነት አያመጡም ማለት ከስተመሮች ሪያክት አያደርጉም ማለት ነው። ዳዘር ዋን ኢዝ ኢላስቲሲቲው ኢንፊኒቲቭ ከሆነ ፐርፌክት ኢላስቲሲቲ እንለዋለን ማለት ነው። ዋት አር ዘ ዲተርሚናንትስ ኦፍ ፕራይስ ኢላስቲሲቲ ኦፍ ዲማንድ? ለፕራይስ ኢላስቲሲቲ ኦፍ ዲማንድ ዲተርሚናንት የምንላቸው ማን ናቸው ብለን ስናይ ዘ ፈርስት ዋን ኢዝ አቬይላቢሊቲ ኦፍ ሰብስቲቲዩት ነው። ሰብስቲቲዩት መኖሩ ማለት ነው። የፕሮዳክቱ ሰብስቲቲዩት መኖሩ ራይት። ሰብስቲቲዩት አቬይላቢሊቲ ኦፍ ሰብስቲቲዩት። ለምሳሌ አንድ ፕሮዳክት ቢኖር ያን ሰብስቲቲዩት የሚተካልን ሌላ ፕሮዳክት ካለ ያ እንኳ ፕራይስ ቼንጅ ቢኖር ሌላ ፕሮዳክት እንጠቀማለን ማለት ነው ራይት። ዛዘር ዋን ኢዝ ታይም ነው። ምክንያቱም ታይም የምንለው ደግሞ ሰዓቱ በጣም ወሳኝነት አለው። ምክንያቱም ኢን ዘ ሎንግ ራን ፕራይስ ኢላስቲሲቲ ኦፍ ዲማንድ ቴንድስ ቱ ቢ ኢላስቲክ። ምክንያቱም ታይሙ በጣም እየጨመረ በሄደ ቁጥር አንድ ፕሮዳክት ከመጣ ጊዜ ጀምሮ ያለው ነገር ጊዜው ከቆየ ምንድን ነው የተለያየ ሌላ ሰብስቲት የሚያደርጉት ጉዶች ሊመጡ ይችላሉ። እሱ የሚተኩት ከስተመሮች ደግሞ ያን ፕሮዳክት ምን ይሉታል? አዳፕት ያደርጉታል። በዛ የተነሳ ታይምም የራሱ የሆነ ምን አለው? ኢንፍሉዌንስ አለው ማለት ነው። ዳዘር ሰርድ ዋን ኢዝ ዘ ፕሮፖርሽን ኦፍ ኢንካም ኮንሱመር ስፔንድ ፎር ፕሮዳክት። እንግዲህ ሌላኛው ሶስተኛው ፕሮፖርሽንስ ኦፍ ኢንካም ኮንሱመር ስፔንድ ፎር ፕሮዳክት ነው። እንግዲህ የኢንካም ፕሮፖርሽናቸው መጠናቸው ምኖች ኮንሱመሮች የሚያወጡት ማለት ነው ለሆነ ፕሮዳክት፣ ያም ከፍተኛ የሆነ ተጽዕኖ ይኖራል ማለት ነው። ማለት ለምሳሌ ለዛ ፕሮዳክት ያ ፕሮዳክት ምን አይነት ፕሮዳክት ነው ማለት ነው? ሌክዠሪ ፕሮዳክት ነው? ነሰሰሪ ፕሮዳክት ነው ወይስ ምን አይነት ፕሮዳክት ነው የሚለውን ዲተርማይን የሚያደርግልን ማለት ነው። ለምሳሌ አሁን ጀስት ነሰሰሪ ፕሮዳክት ከሆነ በምን ያህል ይፈልጋሉ? ሌክዠሪ ከሆነ በምን ያህል ይፈልጋሉ? ያኛው ፕሮፖርሽኑ የሚፈልጉት መጠኑ
ምን ያህል ነው የሚለው ነገር ኢፌክት አለው። the other one is the importance of the commodity in the consumer's budget ያ ኮሞዲቲ ለኮንሱመሮች ምን አይነት ጥቅም ነው የሚሰጠው የሚለው ከፍተኛ የሆነ ተጽዕኖ ይኖረዋል። ሌላ ደግሞ በዚህ የምናየው እንግዲህ ኢንካም ኢላስቲሲቲ ኦፍ ዲማንድ የሚለው እናያለን። ማለት ይህ ማለት መሰላችሁ ኢንካማችን ሲለወጥ ዲማንዳችን ምን ይሆናል ወይም ኳንቲቲ ዲማንዳችን ምን ይሆናል። ግን የገንዘብ መጠናችን ወይም ኢንካማችን ሲጨምር ደሞዛችን ለምሳሌ ሲጨምር ዲማንዳችን ምን ይሆናል? ለሆነ ፕሮዳክት ያለን ዲማንድ ወይም ያን ፕሮዳክት የምንፈልግበት ኳንቲቲ ዲማንዱ ምን ይሆናል? ምን ያህል ቼንጅ ይኖረዋል የሚለውን የሚያሳይልን ነው ማለት ነው። ሶ ፎርሙላው በዚህ ነው የምናገኘው። ኢትስ a measure of responsiveness of demand to change in income ሶ ኢንካም ሲጨምር ወይም ቼንጅ ሲያደርግ ዲማንዱ እንዴት ቼንጅ ያደርጋል የሚለውን የሚያሳይ ነው። እዚህ ጋር ፎርሙላውን ይሄን ተጠቅማችሁ የምታመጡት ቁጥር ምንድን ነው? ኢንካም ኢላስቲሲቲ ኦፍ ዲማንድ ግሬተር ዛን 1 ከሆነ ያ ፕሮዳክት ምንድን ነው? ሌክዠሪ ፕሮዳክት ነው ወይም ሌክዠሪ ጉድ ነው። ኢንካም ኢላስቲሲቲ ኦፍ ዲማንድ ለዛን 1 ወይም ለዛን ሆኖ ፖዚቲቭ ከሆነ ወይም በዜሮ እና በአንድ መካከል ከሆነ ይህ ነሰሪ ጉድ ነው ማለት ነው። and also ያ ያመጣችሁት ቁጥር ደግሞ ኢንካም ኢላስቲሲቲ ኦፍ ዲማንዱ ኔጌቲቭ ከሆነ ወይም ለዛን ዜሮ ከሆነ ምንድን ነው? the good is inferior good ነው ማለት ነው። ያ ጉድ ምንድን ነው? inferior good ነው ማለት ነው። right the other one is cross elasticity of demand cross elasticity of demand ማለት አንድን ፕሮዳክት የአንድ ፕሮዳክት ሌላ ሰብስቲቲዩት የሚያደርገው ፕሮዳክት ሲጨምር ወይም ሲቀንስ ምን ያህል ኢፌክት አለው የሚለው ነው በአንድ ፕሮዳክት ላይ። ለምሳሌ ኤክስ ፕሮዳክት አለ። ኤክስ እና ዋይ ቢኖሩ ጀስት ኤክስ ዋይ መተካት ይችላል ወይም ኤክስ መተካት ይችላል። ሰብስቲቲዩት መደራረግ ይችላሉ። ጀስት ኤክስ ፕራይሱ የኤክስ ፕራይስ ሲጨምር ዲማንድ ኦፍ ዋይ ምን ይሆናል? በምን ያህል ይጨምራል? በምን ያህል ይቀንሳል? ወይም በምን ያህል ቼንጅ ያመጣ የሚለውን የቴል የሚያደርገን ነው ማለት ነው። right so measure how much the demand for a product is affected by the change in price of another good ያንድ ሰብስቲቲዩት የሚያደርገው ጉድ ወይም ማቴሪያል ፕሮዳክቱ ፕራይሱ ሲጨምር ወይም ቼንጅ ሲያደርግ በሌላኛው ጉድ ላይ በሌላኛው ማቴሪያል ላይ ወይም ኮሞዲቲ ላይ ምን አይነት ኢፌክት አለው የሚለውን አናላይዝ ለማድረግ የሚጠቅም ነው ማለት ነው። ሶ እዚህ ጋር ይህን ፎርሙላ እንጠቀማለን። ፎርሙላዎችን ያዟቸው በአይምሯቸው you have to keep in your mind, right? So in the first the cross price elasticity of demand for substitute good is positive እንግዲህ የምናገኘው ውጤት ኢላስቲሲቲ ኦፍ ክሮስ ፕራይስ ኢላስቲሲቲ ኦፍ ዲማንዱን የምናገኘው ኢላስቲሲቲው ማለት ነው ማለት ይቅርታ ምን ከሆነ ፖዚቲቭ ከሆነ እነዚህ ጉዶች ምን ናቸው ማለት ነው? ሁለት ጉዶች ኤክስ እና ዋይ ምን ናቸው? ሰብስቲቲዩት መደራረግ ይችላሉ ማለት ነው። ወይም ፐርፌክት ሰብስቲቲዩት ናቸው ማለት ነው። ሌላ ደግሞ ኤክስ እና ዋይ ወይም ክሮስ ፕራይስ ኢላስቲሲቲው የምናገኘው ኔጌቲቭ ከሆነ ኤክስ እና ዋይ ምንድን ናቸው ማለት ነው? ኮምፕሊመንታሪ ጉድ ናቸው ማለት ነው። እንግዲህ ኮምፕሊመንታሪ ጉድ ማለት ደግሞ ጆይንትሊ ነው የምንጠቀማቸው ወይም በአንድ ላይ የምንጠቀማቸው። ለምሳሌ ስኳርና ሻይ አንድ ላይ ነው። መኪናና ነዳጅ ልክ እንደነዚህ አይነት ፕሮዳክቶች ናቸው ማለት ነው። ኤክስ እና ዋይ ራይት። አንዱ አላንዱ ማገልገል አይችልም ማለት ነው። ሰብስቲቲዩት ጉድ የምንለው ግን አንዱን ትተን አንዱን መጠቀም እንችላለን። ተመሳሳይ ሳቲስፋክሽን ድራይቭ እናደርጋለን ማለት ነው። right so the other one is the cross price elasticity of demand ደግሞ ዜሮ ከሆነ የምናገኘው ዜሮ ከሆነ ኤክስ እና ዋይ ምን ናቸው? የማይገናኙ ጉዶች አንሪሌትድ ናቸው። ሰብስቲቲዩትም አይደሉ ኮምፕሊመንታሪም አይደሉ። ለምሳሌ ምንና ምን ማለት እንችላለን? መኪናና ቤት አይገናኝማ። ቡናና ቢራ እነዚህ ሁሉ አይገናኙማ። ሰብስቲቲዩት መደራረግ አይችሉም። ለክላ እነዚህ አንሪሌትድ ከሆኑ ዜሮ። ስለዚህ ካልኩሌሽን ሰርታችሁ በሶስቱም ኢላስቲሲቲ ላይ ፎርሙላዎችን መጠቀም ግዴታ ነው። ፎርሙላዎችን መሸምደድ አለባችሁ።
በደንብ ከሰራች በኋላ በሶስቱም የተለያየ ክራይቴሪያዎች አሉ። ራይት ክራይቴሪያዎችን ኢንተርፕሬት የመጣውን ቁጥር ኢንተርፕሬት ማድረግ አለብን። ለምሳሌ ፈተና ላይ የመጣው ቁጥር ልክ ያን ኢንተርፕሬት ማድረግ አለብን። ለምሳሌ ያመጣች ቁጥር ፖዚቲቭ ነው ማለት ነው። ስለዚህ ሰብስቲት ናቸው ማለት ነው። ኮምፕሊሜንታሪ ናቸው ማለት ነው። ወይም ኔጌቲቭ ቁጥር መጣላችሁ ማለት እነዛ ፕሮዳክቶች ኤክስ ኤንድ ዋይ ምን ናቸው? ኮምፕሊሜንታሪ። ልክ እንደዚህ ብላችሁ ኢንተርፕሬት ማድረግ እንዳትረሱ። ለምን ማርክ ያሳጣችኋል ማለት ነው። በሚቀጥለው ቪዲዮ ደግሞ ቲዮሪስ ኦፍ ሰፕላይ የሚለውን የምናይ ይሆናል። መልካም ጊዜ። ላይክ፣ ሰብስክራይብ፣ ሼር ማድረግ ከእናንተ የሚጠበቅ ኃላፊነት ነው።